የሻሸመኔ ከተማ በ1903 እንደተመሰረተች ታሪክ ያስረዳል። ነዋሪዎቹ የሚወዷት ሻሸመኔ ከበርካታ ብሔር ብሔረሰቦች በተጨማሪ የውጭ ዜጎች በፍቅሯ ተነድፈው የሚኖርባት ከተማ ነች። ከተማዋ በንግድ እንቅስቃሴም ትታወቃለች። ወደ 7 የሚሆኑ ኢትዮጵያውያን ብሔር ብሔረሰቦች የሚኖሩባት እንደዚሁም ደግሞ ከተለያየ ክፍለ ዓለም ከቶቢኮ፣ ከባሃማስ፣ ከጃማይካ፣ ከብሪተን የመጡ አፍቃሪ ኢትዮጵያውያን የሆኑና አፍቃሪ ኢትዮጵያ የሆኑ የውጭ ሀገር ዜጎች እንደዚሁም አገራችን ብሎ የሚኖሩባት ከተማ ናት። እቺ ከተማ በታሪኳ ወደ ኋላ ተመልሳ ስታይ በ1903 ተመስርታ እዚህ የደረሰች ከተማ ናት። እቺ ከተማ በመቻቻል፣ በፍቅር፣ በአንድነት፣ በአብሮነት መኖር የምትታወቅ ከተማ ናት። የሻሸመኔ ከተማ ህዝቡንና ከተማዋን ተጠቃሚ የሚያደርጉ የተለያዩ ፕሮጀክቶች እየተሰሩባት ያሉ ሲሆን ከነዚህም ውስጥ በተለያዩ ክፍለ ከተማና ወረዳዎች የተሰሩ ከቅድመ አንደኛ እስከ ሁለተኛ ደረጃ ያሉ ትምህርት ቤቶች ይገኛሉ። ትምህርት ቤቶቹ ብቁ ዜጋን ከማፍራትም ባሻገር ለወላጆች እፎይታን የሰጡ ናቸው። እንደ ከተማ ከያዝናቸው ፕሮጀክቶች ትምህርት ቤቶች ናቸው። እነዚህ ትምህርት ቤቶች ሻሸመኔ በአዲሱ መዋቅር ሪጂዮፖሊቲያን ከተማ ስትሆን ብዙ የገጠር ወረዳዎችን ወደ ራሷ አቅፋለች። እነዚህ ከተሞች ትልቁ ችግራቸው ምንድን ነው ብለን ያየ ነው፣ አንዱ የጤና እና የትምህርት ተደራሽነት ነው። እነዚህ ኢንፍራስትራክቸሮች ለህዝቡ ማዳረስ ግድ ነው ከሚል መነሻ እንደ ከተማ አስተዳደር በጣም ትልቅ በጀት መጅበን ከያዝናቸው 2016 ፕሮጀክቶች ውስጥ የጤናና የትምህርት ፕሮጀክቶች ትልቁን ቦታ የሚወስዱ ናቸው። እነዚህ እንግዲህ አንዱም አሁን የምንገኝበትም ትምህርት ቤት የምታየው መልካወዳ የሚባል ትምህርት ቤት ነው። G+3 ቢልዲንግ ነው። ይሄ አጠቃላይ ወደ 34 ሚሊዮን ብር ወጪ ፈጅቶ 2015 ተጀምሮ አሁን ያገባደልን ያለንበት ሁኔታ ነው ያለው። ይሄ ትምህርት ቤት የተጀመረው የዛሬ 3 ዓመት 2014 ነው። ያኔ ሲጀመር የከተማ አስተዳደር ይሄ ፎቅ ጀምሮ ፎቅ እስካልቅ ድረስ እዚህ ቆርቆሮ ውስጥ ነው ትምህርቱን የጀመረው። ይሄ ሁሉ ፎቅ የሰራው የከተማ አስተዳደር ነው። አጥሩንም ያኔ ነው ያጠረው፣ ያኔ ጀምሮ ነው የጨረሰው። በዚህ ዓመት ደግሞ ቢሮዎች፣ ሽንት ቤት ለሁለቱም ጾታ፣ ለወንድም ለሴትም፣ ለብቻ ለብቻ የዘበኛ ቤት ሰርተዋል ማለት ነው። ፕሮጀክቶች በአሁኑ ሰዓት ተጀምሮ በፍጥነት እያለቁ ያለ ስለሆነ ፕሮጀክቶች በማደር ላይ በመቆየት ላይ ሀይሊ ኮምፕሌን የምናደርግና ዴይ ቱ ዴይ በየቀኑ ቅርብ ብለን ክትትል የምናደርግና ደረጃውን የጠበቀ ከኳሊቲ አንጻር አሾርድ እንደሆን ሰፊ ስራ የተሰራበት ሁኔታ ነው ያለው። ስለዚህ ሻሸመኔ ስራ ላይ ናት፣ ሻሸመኔ ጉዞ ላይ ናት ማለት ይቻላል ማለት ነው። ስድስት ልጆች አለኝ። ያው ከዚህ ከእነዚህን ስድስት ልጆቹ እያስተማርኩ ነበርኩ። የግል ትምህርት ቤትንም የመንግስት ትምህርት ቤትን እያስተማርኩ ነበርኩ። ይሄ ልጆች ይሄ አካባቢ አሁን ትምህርት ቤት የተሰራበት አካባቢው የቀበሌው ጽህፈት ቤት ነበረ። ከዛው እዚህ ተማሪዎች ሲያስተምራቸው 30 ደቂቃ እስከ 1 ሰዓት ደቂቃ እስከ 45 ደቂቃ 30 ደቂቃ እስከ 45 ደቂቃ የሚያስገድበት መንገድ አለው። እዛ ድረስ ሄዶ ነው የሚማሩ። መንገዱ ስለምርቅ ባጃጅ አለ፣ መኪና አለ፣ ሞተር አለ። በዛኛው ከዛው አንጻር ተማሪዎች ወይ ልጆቻችን ሲማሩ ወደ ትምህርት ቤት ሲሄዱት እዛ ትምህርት ቤት ደርሶ ሊማሩ ይችላሉ ወይ፣ እዚህ መሀል አደጋ ሊፈጠርባቸው ይችላል ብለን እየተጨናነቅን ነበር። ይሄን የመሰለ ትምህርት ቤት እኛ ጎረቤታችን ማሰራቱ እኔ ትልቅ ደስታና ይህንን ያህል ብዬው የማይቻል ደስታ ተሰምቶብኛል። እንደ ሀገር የመኖሪያ ቤት አቅርቦት ችግር አንገብጋቢ የሆነ ከመምጣቱ ጋር ተያይዞ የሕዝቡ የየዕለት ጥያቄ ሆኗል። እነዚህን የነዋሪውን የቤት ጥያቄ የሚያቃልሉ የቤት አቅርቦቶችን የሻሸመኔ ከተማ አስተዳደር በትኩረት እየሰራበት ይገኛል። እነዚህ የጋራ መኖሪያ ቤቶች ከዚህ በፊት ተጀምረው መጠናቀቅ ያልቻሉና ለባለሀብቶች ሊተላለፉ የነበሩ የጋራ መኖሪያ ቤቶች ሲሆኑ የከተማ አስተዳደሩ ነዋሪው የቤት ተጠቃሚ እንዲሆን በማሰብ ተጀምረው የቆሙ ሕንፃዎችን በማጠናቀቅ ለሕዝቡ ለማስተላለፍ በዝግጅት ላይ ይገኛል።
ከተማ አስተዳደሩ ኮንዶሚኒየሞችን ከዚህ በፊት ተጀምሮ ለበርካታ አመታት የቆሙትን ፕሮጀክት ኮንዶሚኒየም የጋራ መኖሪያ ቤቶችን በራሱ ባጀት በጅቶ ሰንድሮ ጀምሮ ያጠናቀቀበት ሁኔታ ነው ያለው። ይሄንን የገነባነው ኮንዶሚኒየም በተለይ የመኖሪያ ቤት ችግርን በተመለከተ ህዝባችን ያጋጠመ ካለው ችግር የተነሳ ለህዝባችን አገልግሎት ለመስጠትና በተለይ ካሉ ክፍተቶች ጋር ተያይዞ የመንግስት ሰራተኛ የሚሆን ነዋሪውን ተደራሽ ለማድረግ ያጠናቀቅንበት ሁኔታ ያለው ለተጠቃሚውም ደግሞ አሳልፈን የምንሰጥበትን ሁኔታዎችን ያመቻቸን መሆኑን በዚሁ ለመግለጽ እፈልጋለሁ። አንዱ የመዘጋጃ ቤትም ስራ የሃውሲንግ ፕሮግራም ይዞ በተለይ አቅሙ ለሌላቸው ገቢያቸው አናሳ ለሆኑ ህብረተሰብ በጣም በአነስተኛ ዋጋ የሚያቀርብበትን ሁኔታ ማዘመቻቸት ነው። እንዳያችሁት በጣም በከፍተኛ ጥራት ምናልባትም ሌላ ቦታ ራሱ በልምድ መልኩ መወሰድ በሚችል መልኩ አጠናቀናል። ይህ የጋራ መኖሪያ ህንፃ በተለምዶ የቁጠባ ቤት ተብሎ ከተጀመሩ የጋራ መኖሪያ ቤቶች አንዱ የነበረ ቢሆንም በአንፃሩ ግን መሰረት ብቻ ወጥቶለት ከ14 ዓመታት በላይ የቆየ ስፍራ ነበር። በዘንድሮ ዓመትም የከተማ አስተዳደሩ ባስቀመጠው ቅድ መሰረት ባጭር ቀናት ተሰርቶ የተጠናቀቀ የጋራ መኖሪያ ህንፃ ነው። እንደገኘበት ቦታ በሐሩፋ ክፍለ ከተማ ቡልቻና የሚባልበት ወረዳና ኮንዶሚኒየሙም ራሱ የሚገኘው ቡልቻና ውስጥ ስለሆነ በተሰጣን ኢኒሼቲቭ መሰረት አነስተኛና መኖሪያ ቤት የሌላቸውን ድሃ ማህበረሰብ ለማቋቋም የጋራ መኖሪያ ቤቶች መሰራት ስላለባቸው ይህንን በተቀመጠለት ጊዜ መጨረስ ስለሚገባን በዘንድሮ ዓመት የጀመርነው ፕሮጀክት ነው። ይህም ፕሮጀክት በአጭር ጊዜ ውስጥ ለመጨረስ ለኮንትራክተር ሰጥተን ለአነስተኛና ጥቃቅን ተቋማትና ኮንስትራክሽን ላይ ለሚሰሩት ሰው የሰጠ ነው። በ28 ሚሊዮን ብር ነው ፕሮጀክቱ የተሰራ በዘንድሮ ዓመት። ከዚህ ቀደም ተሰርቶ ሳያልቅ የቆመ ፕሮጀክት ነበርና እሱም ከታች ከፉቲንግ ጀምሮ ነው የጨረሰው። ይህንን ፕሮጀክት ስንሰራ በዘንድሮ ዓመት ብዙ ፕሮጀክቶችን ሰርተናል። ያው ፕሪፎርማንሳቸውንም ዞረን ስንመለከት እያንዳንዳቸውን የደረሱበትንና ምን ያህል ስኬታማ እንደሆኑ ኳሊቲያቸውን ማየት ይቻላል። ከዛ ውስጥ ደግሞ ይሄ ማሳያው አንዱ ይሄ ነው እና ይሄን ለድሃ ማህበረሰብና ቤት ለሌላቸው ሰዎች እንዲሰጣቸው ብለን በጀመርነው መሰረት በአጭር ጊዜ ውስጥ ጀምረን በአጭር ጊዜ ውስጥ ነው የጨረስ ነው። ስራውን ስንወስድ መጀመሪያ የተሰጠን 220 ቀን ምናምን ነበረ። በዛ በተሰጠን ቀን ቀድመን ለመጨረስ እኛ አስበን ነበረ። እንዳሰብነውም ካሰብነው በላይ ለመጨረስ ችለናል ማለት ነው። ያም የሆነበት ምክንያት ማለት ነው እኛ ስራውም አለው በአግባቡ እዚሁ ሁላችንም ተገኝተን በአግባቡ በመስራትና እንደገናም ደግሞ አንዳንድ ትልልቅ ከኛ የሚበልጡ መሀንዲሶችን በማማከር ምናምን ፕሮጀክት ማኔጅመንት ሲስተሙን ማለት ነው በምን ያህል ጊዜ ቶሎ ማፍጠን እንዳለብን ማለት ነው በመጠየቅ ምናምን ያንን በማድረግ ቶሎ ጨርሰናል ማለት ነው። ጥረት ሰኔ ላይ ያልቃል ተብሎ ነው የውላችን ያለው። እኛ ግን ከሁለት ወር በፊት ቀድሞ ነው ፕሮጀክቱ ያለቀው እና ጥሩ ደረጃ ላይ የሚገኘው አሰራሩ ማሪፍ ነው፣ ኳሊቲውን ጠብቆ ነው የተሰራው። ለሌሎችም ፕሮጀክቶች ማሳያ ይሆናል ብለን እናስባለን። ምክንያቱም አንድም ፕሮጀክት መጀመር ብቻ ሳይሆን ግቡ ቶሎ ጀምሮ ቶሎ ጨርሶ ለሚፈለግበት አላማ ማዋል ነው እና ያንንም የሚያሳይ ፕሮጀክት ነው ብለን እናስባለን። አጋጣሚ አብዛኞቹን ፕሮጀክቶች ስንሰጥ እኛ ዴይ ቱ ዴይ አክቲቪቲውን እንከታተላለን። በተሰጣው ጊዜ መጨረስ አለመጨረሱን እንከታተላለን። ያለበት ችግሮችንም ካሉ እናያለን። እኛ ብቻ ሳንሆን የከተማው የፕሮጀክት ኮሚቴ ያያል፣ ቴክኒክ ኮሚቴ ያያል እና በህዝብ የተመረጡት የህዝብ እንትኖችም ያያሉ፣ የምክር ቤቶች ያያሉ፣ ማህበረሰቡም ያያል። አይን አይቶ ልብ ይፈርዳል ነው ማለት ነው። ያው እዚሁ ግቢ ውስጥ የምታዩቸው ሌሎች ቢልዲንጎች ይኖራሉ፣ ግን ከነዚ አንጻር ማለት ነው አሁን አይደለም አሁን ይሄ የኮንዶሚኒየም ቀርቶ ማለት ነው አፓርታማን ያስነቃል ብዬ ነው ማስበው ማለት ነው። እኛ ደግሞ ያንን ደግሞ አድርገን ምናምን የሰራንበት ምክንያት እንደዚህ ብር ትርፍ ብለን አይደለም። ምክንያቱም ዛሬ ጥሩ ስራ ከሰራን ነገ ማለት ነው ብሩን ማለት ነው ነገ ትልልቅ ሰዎች ሲሰጠን መንግስትም አምኖብን ያው እንግዲህ እንዳያችሁት ያው አምኖብን ሰጥቶን እኛም ደግሞ አሳምነን ስራውን ሰርተናል። ከዚህ በኋላ ደግሞ ትልልቅ ስራ ቢሰጠን እዛ ላይ ትርፋችንን እናገኛለን በማለት ኒት በሆነ ነገር ነው የሰራ ነው። እንደ ሀገር በርካታ ወጣቶች በስራ አጥነት ቀውስ እየተቸገሩ ይገኛሉ። እንደ መንግስትም በትኩረት እየተሰራበት ያለ ዘርፍ ነው።
በሻሸመኔ ከተማ ወጣቶች ስራ ፈጣሪ ሆነው ለሌሎች መትረፍ እንዲችሉ ያስቻለ ፕሮጀክት ነድፎ ወጣቶችን በማደራጀት በብረታ ብረትና እንጨት ስራ በጨርቃ ጨርቅ ኢንዱስትሪ የሰለጠኑ ወጣቶችን የመስሪያ ቦታና ቁሳቁስ እንዲሁም ብድር በማመቻቸት ለብዙዎች ስራ እድል እንዲፈጠር አድርገዋል። ከዚህ ማልፎ ደግሞ ለሀገር ተቃሚ ዜጋ እንደሆን ሰፊ ስራ የተሰራበት ሁኔታ ነው ያለው። ወጣቱን የማብቃት ስራ ወጣቱን በክህሎት ይዳብር እንደሆን ከመስራት ጋር ተያይዞ ሻሸመኔ ላይም ብዙ ስራ የተሰራበት ሁኔታ ነው ያለው። እዛ ማዕከል ሄዳችሁ እንዳያችሁት በየማዕከሉ ውስጥ የተለያዩ ወጣቶች ተደራጅተው ስራ እየሰሩ ያሉበት ሁኔታ ነው ያለው። የሚያመርቱ ምርቶችንም አይታችኋል። ከጨርቃ ጨርቅ ጋር ተያይዞ ፓክ ዳርጎ ለገበያ የሚያቀርቡበት ሁኔታ ነው ያለው። እንደዚሁም ደግሞ ከብረታ ብረት ጋር ተያይዞ ሞዲፊክ የሆኑ ስራዎችን በርካታ ስራዎችን በመስራት ላይ ያሉ ናቸው። መንግስት በዚህ ዙሪያ ያላሰለሰ ቀጣይነት ባለው ሁኔታ ድጋፉን እያደረገ እዚህ ደረሰ ስለሆነ በዛም መስክ ላይ ውጤታማ ነው ማለት እንችላለን። ፓራክሊቶስ የአልባሳት ማምረቻ ድርጅት ይባላል። ከተቋቋመን ኦልሞስት ወደ 3 አመት ሆኖናል። ስንቋቋም በትንሽ ነገር ነበር የተነሳ ነው። ወደ 5 ማሽኖች ነበሩን። በአባላትም ደረጃ ጥቂት ነበርን፣ ወደ 5 ነበር። እነዛን 5 ማሽኖች ነው ዛሬ ላይ በመታየት መልኩ እየተስፋፈን ወደዚህ የደረስነው ማለት ነው። ይሄንን የምታዩትን ቤት አደራጅተውልናል። ሁለተኛ ደግሞ ማሽን፣ ሶስተኛ ደግሞ ብድር፣ በብድርም ደግሞ ድጋፍ ያደርጉልናል ማለት ነው። በአስተዳደር ደረጃ ብዙ ድጋፍ ነው የተሰጠን። እንደዚሁ ራሱ ማየት ከቻለን ይሄንን ሼድ የሚሰጠን እሱ ነው። ይሄንን ሼድ እንድናገኝ ያመቻቸልን ይሄ ደግሞ ትልቅ ነገር ነው። ምክንያቱም እኛ አንዱ የምንሰራበትና እንትን የምንለው እዚህ ሼድ ውስጥ ስለሆነ ማለት ነው። እንደምታዩት ሼዶቹ ሰፋፊ ናቸው። እዚህ ላይ ሆነን ይሄን አመቻችቶልን እዚህ ላይ መስራት ይችላል ማለት ነው። አንደኛ፣ ሌላኛው ደግሞ እንደ ከተማም ከሌላ ባለድርሻ አካላቶች ጋር ግንኙነት እንድንፈጥር አድርጎ እየሰለጠኑ የሰው ኃይሎችን እኛም ከምናሰለጥነው ተጨማሪ ከቴክኒክና ሙያ ጋር ቼን ፈጥረን እንድንሰራም አድርጎናልና በጣም ብዙ ነገር ነው የረዳን ከተማ አስተዳደሩ። በመጀመሪያ ከራሴ ነው የምነሳው። ያው ራሴን ለውጬበት በፊት ከነበርኩበት ማንነት በፊት የቤተሰብ ድጋፍ ሊሆን ይችላል የምጠብቀው፣ ወይ የሆነ ነገር ለማድረግ ቤተሰብን ሊሆን ይችላል የምጠብቀው ማለት ነው። ግን ዛሬ ላይ ደግሞ በሁለት እግሬ ቆሜ ከራሴ ማልፌ ደግሞ ቤተሰቦቼን፣ ታናናሽ እህቶቼን ኢቭን አልፌ እንኳን ለቤተሰቦቼ ለወዳጅ ዘመድ እንኳን ለመትረፍ ችያለሁኝ ማለት ነው። ለእነዚህ ሰራተኞች ደግሞ ትልቅ የስራ እድል ነው የተፈጠረላቸው። አንደኛ ራሳቸውን እንዲችሉ አድርገናል። በምግብም ራሳቸውን ይችላሉ። አልፎም ተርፎም ደግሞ ቤተሰቦቻቸውን የሚደግፉ አሉ፣ ልጆች የሚያስተምሩ አሉ። የራሳቸውም የሆነ ደግሞ አቅም ያላቸው ሌላም ተጨማሪ ከዚህ ድርጅት ውጪ ተጨማሪ ስራዎችንም ከሌላ ሰዎች ጋር የጀመሩም አሉ። ስለዚህ ብዙ ነገር ነው የስራ እድል የተፈጠረላቸው ማለት ነው። ትልቁ የስራ እድል ፈጠራ ተብሎ ከሚያዘው ውስጥ ሼዶች ናቸው። እንግዲህ ሼዶች እናንተም ሄዳችሁ ያያችኋቸው ሼዶች እዛ ውስጥ በጣም በጣም ጎበዝ የሆኑ የኛ የስራ አጥ ተብሎ ከዚህ በፊት ተመልምለው ወደ ስራ እድል ተፈጥሮላቸው መንግስት ያንን ሼድ ሰርተው ሰጥቷቸው አሁን ላይ መኪና ቦዲ እስከ መስራት የደረሱ፣ ማሽኖችን እስከ መስራት የደረሱ፣ ውስጥ ልብስ ለምሳሌ የከተማ አስተዳደሩ የሚያስፈልገውን የትኛውንም አይነት የልብስ ጨረታዎችን ወስደው መስራት የሚያስችላቸው ኮፍያዎች፣ እንዲሁም ደግሞ የጣውላ ስራ ብቻ በጣም ብዙ ልንለው የምንችለው የስራ ፈጠራ ተከፍቶላቸው እየሰሩ ያሉበት ሁኔታ ነው ያለው። እንግዲህ እነዚህ ስራዎች የተፈጠሩት መንግስት ባመቻቸው እድል ነው። ከዛም ባሻገር ግን ያው በጣም ከፍተኛ ክትትል የኛ መስሪያ ቤትም ሲያደርግ ነበር። አሁን አብዛኛው ወደ ኢንዱስትሪ ወደ ኢንቨስትመንት እንዲሻገሩ ኦልሞስት የትልቅ ሂደት ሄዶ መሬት ወደ ማዘጋጀትም የሄንበት ሁኔታ አለ። እነዚህ በሻሸመኔ ከተማ ውስጥ የሚገኙ የአረንጓዴ ስፍራዎች ሲሆኑ ለከተማው ውበትን ከመስጠት አልፎ ለወጣቶች የሥራ ዕድልን የፈጠረ ስፍራ ነው። ይህም እንደ ከተማ ከተሰሩ የወንዝ ዳር አረንጓዴ ስፍራዎች ውስጥ የሚጠቀሱ ናቸው። ሲቲ ፓርክ ላይ ያው እንደምታዩት እጅግ በጣም ውብ የሆነ የሚያምር ለእይታም ደግሞ ማራኪ የሆነ
ባንም ሰው እዛ ቤት ደግሞ ለመዝናናት ብቻ የሆነ ኤሪያ ነው። እዛ አካባቢ ላይ ከዚህም በፊት ወጣቶች ዝም ብሎ የሚውሉበትና በምግባር ብልሽነት የምታወቁ ወጣቶች የሚውሉበት አካባቢ መሆኑን ከተማ አስተዳደሩ ከደረሰበት በኋላ ለምንድን ነው ይህንን ቦታ የማናለማው? ይህንን ቦታ አልመተን ደግሞ ለራሱ ለወጣቱ አውትሶርስ ለምንድን ነው የማናደርገው የሚለው ሀሳብ መጥቶ እዛ ላይ ተመርኩዘን ወስነን ወደ ስራ የገባንበትና ተመልሰን ስፍራውን ደግሞ ለወጣቶች አውትሶርስ አድርገን የሰጠንበት ሁኔታ ነው ያለው። አሁን በአሁኑ ሰዓት እንዳያችሁት በርካታ ወጣቶች የምዝናኑበት ቦታ የሆነበት ሁኔታ ነው ያለው። ሻሸመኔ እንደ ኢትዮጵያም እንደ ጥሩ ሞዴል ተደርጋ የምትነሳበት አንዱ የአረንጓዴ ልማት ፕሮጀክቶቿ ነው። አረንጓዴ ልማት ፕሮጀክቶቿ እንግዲህ ከ 2000 ዓመት ጀምሮ እስካሁን ባለው ሂደት ውስጥ በየአመቱ ትላልቅ ፕሮጀክቶችን እያቀድን ነበር ስንሰራ የነበረው። አንዱም እናንተም ሄዳችሁ ልታዩት እንቻላችሁት ኤሳ ግሪነሪ መሀል ከተማ ላይ አካ ወንዝ የሚያልፈውን ወንዝ ተከትሎ የተሰራ ነው። እንግዲህ እዛ ውስጥ ብዙ አገልግሎቶች አሉ። ግን ከአገልግሎቶቹ ትልቁ እኛ እንደ አንድና እንደ ግብ ያዝነው ከተማችን ሳምባ ነው ብለን ነው ያዝነው። ምክንያቱም ከተማ በፎቅ ብቻ መጨናነቅ ብቻ ሳይሆን ከዛም ባሻገር አረንጓዴ መተንፈሻ ቦታ ያስፈልጋል ከሚል ነው። ወጣቶችም ሄደው ሲጎበኙ ሲዝናኑ ህጻናቶች መጫወቻዎችም ያይታቸዋል። ከዛ ባሻገር ፓርኮችም አሉ። ተመሳሳይ ከአጠቃላይ ከተማ ውስጥ በዛ ልክ የተሰሩ ብዙ ፕሮጀክቶች አሉ። እንግዲህ አሁን ላይ ለህብረተሰቡ አንድ ልጆቻቸውን ማዋያ ቦታ እንግዲህ ወጣቶችም ሄደው አልባሌ ቦታ ከሚውሉበት እዛ ሄደው የሚዝናኑበት ሁኔታ አለ። እዛ የሚሰጡ ሰርቪሶች አሉ። ከዛም ባሻገር ማንበብ የሚፈልግም ሰው ውስጥ ገብቶ ማንበብ የሚያስችል ጥሩ ከባቢ መፍጠር ተችሏል። በሻሸመኔ ከተማ የአረንጓዴ ስፍራን ጨምሮ እንደ ከተማ እየተሰሩ ያሉ ፕሮጀክቶች ለሌሎች ከተሞችም ምሳሌ የሚሆኑ ናቸው። ይህንንም የልምድ ልውውጥ ለመውሰድ የመጡ የጊኒር ከተማ አመራሮች ይመሰክራሉ። ከጊኒር ከተማ ሻሸመኔ ከተማ ለልምድ ልውውጥ ወይም ደግሞ ለተመክሮ ልውውጥ ነው የመጣ ነው። በሌላ ከተማ ምን ተመክሮች አለው የሚለውን ለማወቅ ከተማችን ወደ ሻሸመኔ ከተማ ነው የመጣ ነው። ሻሸመኔ ከተማ ስንመጣ ሻሸመኔ ከተማ ከኦሮሚያ ከተሞች በትልቅ እድገት ላይና ቆንጆ ሁኔታ ላይ ያለች ከተማ ነች። ብዙ ለእይታ የሚያስደስቱ ቆንጆ ተሞክሮችን አይተናና ከዚህ ደግሞ እኛ ስንመለስ ያገኘነውን ልምድ ወደ ከተማችን በማዘዋወር እዚህ ያየነውን እዛ ተግባራዊ ለማድረግ አቅደን የመጣና ቆንጆ ተሞክሮ የወሰን መሆኑ ነው ገልጸው። ለመጀመሪያ የሄድንበት ቦታ ላንድፊል ነው። ላንድፊል በጣም ተማማኝ የሆነ እንደ ከተማ ሌላ ቦታ ያልተሰራ ስራ ነው የተሰራ። ያ ነገር ደግሞ ከስር ራሱ ሸራ ተደርጎ ቆሻሻው ላይ እንዳይድ ከስር እንዳይገባ ከላይ ብቻ እንዲዛፋፍ ከዛ ደግሞ እዛው ዲም ኮምፖስት እንዲደረግ የተሰራው ስራ በጣም ደስ የሚል ነው። ይሄን አየን። ከዛ ውጪ ደግሞ ግሪን ኤሪያዎችን ከተማ ውስጥ ወክዌ የተሰራ ወክዌዎች ግሪን ኤሪያ በጣም ሰውን የምስም በስሜት የተሰራ ስራ ነው። በጣም ጥሩ ነው። ጥሩ ልምድ ወስደናል። በዚህ ወቅት በበርካታ ከተሞች የኮሪደር ልማት እየተሰራ ሲሆን የሻሸመኔ ከተማም አንዷ ናት። በሻሸመኔ ከተማ የኮሪደር ልማት ስራ በፍጥነት እየተሰራ ሲሆን ህዝቡና አመራሩ በመናበብ ስራውን እያከናወኑት ይገኛሉ። 9 ኪሎ ሜትር የሚደርስ የአስፋልት ንጣፍ መንገድ ፕሮጀክት ይዘናል። ከዛም ባሻገር በኮሪደር ልማት ላይ የከተማውን የኮሪደር ልማት የሚያሳልጥ የሚችል ትልቅ ፕሮጀክት ይዘን ኦልሞስት አሁን ላይ ስራ የገባንበት ሁኔታ አለ። ያ እንግዲህ አሁን ላይ ሄዳችሁ ማየት እንደምትችሉት በጣም ትራፊክ መጨናነቅ ያለበት እግረኛ መንገድ የሌለውን መንገድ አስፍተነው በ50 ሜትር ስፋት አድርገነው በፊት ይሰጥ ከነበረው አገልግሎት በተሻለ ለከተማው እይታም በተሻለ ውበት እንዲያጎናጽፍ መልኩ ኦልሬዲ አሁን ስራ ጀምረን ስራ ውስጥ ገብተናል። አሁን እኛ እየሰራን ያለነው የኮሪደር ልማት ነው። የመንገድ ስራ ፕሮጀክት ነው። በኮሪደር የግንባታ ስራ ውስጥ ከተካተቱ መንገዶች አንዱ ነው። አሁን ላይ እየሰራን ያለ ነው የእርዝወርክ ስትራክቸር የእርዝወርክ ስራዎች ነው እየሰራን ያለ ነው። አጠቃላይ ይሄ መንገድ
ከዲዛይኑ አንጻር ስናይ አጠቃላይ ዊድዙ 25 ሜትር ነው። በሁለቱም ሳይድ 77 ሜትር የአስፋልት ኮንክሪት ስራለው። ሚዲያን 3 የሚዲያኑ ደግሞ 3 ሜትር ነው። በግራና በቀኝ 4 ሜትር ወኩ ያለው የግረኛ መንገድ ማለት ነው። እና 1 ሜትርም ዲቻለው በሁለቱም ሳይድ ማለት ነው። እና እሱ ነው ያከናወን ያለ ነው። አሁን ስራችንን ጀምረናል። ስራችን ከጀመር ኦሬዲ 15 ቀን ሆኖናል። በዚህ በ15 ቀን ውስጥ አክቲቪቲው ጥሩ እየሄደ ነው። አሉን ዳምትራኮችም አሉን ኤክስካቫተርም አለን። የኤክስካቬሽን ወርክ እንደሆነ መጠን አጠቃላይ በተቻለ መጠን ኤክስካቬሽን ስራው ጥሩ እየሄደልን ነው። የኮሪደር ልማትም ያው በአገር አቀፍ ደረጃ ኢትዮጵያ ከንቲባዎች ጥሪ በተደረገላቸው መሰረት ከአገራችን መሰረተ ልማት ሚኒስቴርና ከጠቅላይ ሚኒስትራችን ጽህፈት ቤት ጋር በተደረገ ቅንጅት በተደረገ ጥሪና የመስክ ምልከታ አዲስ አበባ ውስጥ ካደረግን በኋላ ይህንኑ ስራ መሬት ላይ ማውረድ እንዳለብን በወቅቱ እዛ የነበርን የከተማ አመራሮች በቁርጠኝነትና በቁጭት ወደ ስራ የገባንበት ሁኔታ ነው ያለው። በመጀመሪያ ያደረግነው ከህዝብ ጋር እቅዳችንን ነድፈን እቅዳችንን ከህዝብ ጋር ውይይት ያደረግንበት ሁኔታ ነው ያለው። ህዝባችን የመለሰው ምላሽ ለእኛ አቅም የሆነበት ሁኔታ ነው የነበረው። ከዚህ ጋር ተያይዞ እዛ አሁን የተመረጠው ቦታ ላይ ወደ 254 ቤቶች እንደዚሁ ድርጅቶች የተለያዩ ከዚህ በፊት የተገነቡ ግንባታዎች በግለሰቦች በፍጥነት የተነሱበት ሁኔታ ነው ያለው። ያንን ግንባታ ለማስነሳት እኛ ብዙም አልተቸገረንም። የሻሸመኔ ህዝብ ደግሞ ከምታወቅበት ዋነኛውና ትልቁ ነገር ልማትን በጣም የተጠማ ህዝብ ነው። አብሮ መልማትን ደግሞ ተቀብሎ ለመስራት ዝግጁ የሆነ ህዝብ ነው። ከዚህ የተነሳ ህዝባችን ሰፊ ስራ የሰራበት ሁኔታ ነው ያለው። እኛም ደግሞ በተመረጠ ስፍራ ላይ ወደ ስራ የገባንበት ሁኔታ ነው ያለው። አሁን እኛ ከፍላጎታችን አንጻር ነዋሪው በመንገድ ላይ ያለው ቤቶችን እያነሳን አጥሩን እያነሳን ለምን ፍላጎት ስላለን ያለምንም ክፍያ ነው። መንገድ ይነካል ስለተባለ ብቻ የልማት ፈላጊ ስለሆነ ማህበረሰባችን ነዋሪው የራሱን ቤት የራሱን አጥር እያነሳ ነው። በአሁኑ ሰዓት እንደ ድሮ አሁን ምንም ጭቅጭቅ የለም። ስለዚህ ፍላጎቱ በጣም ሀይ ነው። ይህንን የማህበረሰቡ እየተሳተፈ ነው። ነዋሪው ደግሞ በጣም ከመንግስት ከአመራሩ ጎን ይቆማል ማለት ይችላል። ቤቱ ራሱ ቤትን አፍርስ ሲባል ምንም ቅር ያለው ሰው የለም። ምክንያቱም ልማቱ ለእኛ ነው፣ ለራሳችን ነው ጥቅሙ እና ደስ የሚል ነገር ነው በእውነት። ምንም ቅር ያለው ሰው ማንም የለም፣ እኔ ብቻ ሳልሆን ሌሎችም። ይሄ መጀመሩ እኛ በጣም በጉጉት የጠባበቅን የደመርን ስለሆነ በጣም ደስታ ተሰምቶብናል። እንደ ራሴም እንደ ህዝቡም በጣም ደስታ አለ። ይህ መንገድ አስፋልት መሆኑ መስፋቱ የሻሸመኔ ህዝብ ጥያቄ ስለሆነ እንደዚህ መመለሱ እንደዚህ መታየቱ በጣም ደስ ብሎኛል። ትልቅ ለውጥ ነው። እስከዛሬ እንደዚህ አይተን አናውቅም እኛ። እኔ እንደነገርኩ ከ50 ዓመት በላይ ነው ሻሸመኔ የኖርኩት። አሁን በጣም ተለውጧል እና አመራሩም አስተዳደሩም በጣም በተሻለ ሁኔታ እየሰሩ ነው። እድገት ነው፣ የመሻሻል ነው። በፊት በጣም ወደኋላ የቀረ ከተማ ነበረ። ልማት ሁሉ ወደ ሌላ እየሄደብን እናዝን ነበር። አሁን ግን ይህ ሲመጣ በጣም ተደስተናል። ምክንያቱም ከተማው ሲያድግ እኛም እናድጋለን አብረን። ይህ በሻሸመኔ ከተማ ውስጥ የተሰራ ግዙፍ የቆሻሻ ማስወገጃ ስፍራ ነው። አገልግሎት ለመስጠትም በዝግጅት ላይ ይገኛል። የምናየው ፕሮጀክት ላንድ ፊል የሚል ዌስት ማኔጅመንት እንትን የምናደርግበት ፕሮጀክት ነው። ይህ ፕሮጀክት በፌዴራል ደረጃ በተለያዩ ከተሞች ተሞክሮ ብሾፍቱ ላይ ብቻ ነው ያለው። ሰበታ ላይም ተሞክሮ ያልተሳካላቸው ፕሮጀክት ነበር። እንዳጋጣሚ ሆኖ እኛ ተሳክቶልናል። እንደ ከተማችን ፕሮጀክቱ አንደኛ ከተማ ውስጥ ያሉትን እነዚህ ደረቅ ቆሻሻዎችን የምናስወግድበት ኤሪያ ነው። ይሄ ፕሮጀክት ለ20 ዓመታት ታስቦ የተሰራ ፕሮጀክት ነው። ወደ 244 ሚሊዮን ብር ፈጅቶ የተሰራ ፕሮጀክት ነው።
ፕሮጀክቱ ዋና አላማው ከተማችን ውስጥ ያሉትን እያንዳንዱ ቤት ውስጥ የሚወጣውን ቆሻሻ ሶርት አድርገን እዛው ለአትክልት የምንጠቀምባቸውን ተጠቅመን የማያስፈልጉትን ወደዚህ በማምጣት እዚህ ካመጣን ደግሞ ለፋብሪካ ውጤቶች መዋል የሚችሉትን ለብቻ ተለይቶ ወደ ፋብሪካ ውጤቶች የሚሄዱበት፣ ከዚህም ባሻገር ኦርጋኒክ ማቴሪያሎች እንደዚህ የሚሆኑትን ወደ መደበኛ ገበሬ የሚሰራቸውን ኮምፖስት እዛ ፊት ለፊት ላይ የምናየው ሼድ ኮምፖስት የሚሰራበት ስለሆነ ኮምፖስት የሚሰራበት ተሰርቶ ተመልሶ ለገበሬ ለማዳበሪያነት የሚውል የሚደረግ ሳይት ነው። በዩአይዲፒ በጀት የተሰራ ፕሮጀክት ነው። ፕሮጀክቱን አምና ካደሩት ፕሮጀክቶች ውስጥ አምና 11 ፕሮጀክት ነበረን። ከ11 ፕሮጀክት ውስጥ የመጀመሪያ ደረጃ ሆኖ ያለቀው ፕሮጀክት ይሄ ነው። ኦልሞስት ወደ ስራ ለመግባት አንዳንድ ትናንሽ ነገሮች ያስቸገሩን ስለሆነና እነሱንም እያሟላን ያለ ነው። የዛሬ 3 አመት ለሻሸመኔ ከተማና ለነዋሪዋ ከባድ ጊዜ ነበር። ከተማዋን 50 አመት ወደ ኋላ መልሷታል በሚያስብል ደረጃ ተቃጥላ ነበር። ዛሬ ላይ ከዛ ችግር ወጣ በለማት ስራ ትገኛለች። ከተማዋም ወደ ቀደመ እንቅስቃሴዋ ተመለሳለች። ከቃጠለው ከውድመቱ አንፃር ፕሪዲክት ይደረግ ነበር። አርክቴክቸሮች አንዳንድ ሰዎች እቺ ከተማ በ50 አመታት ወደ ነበረችበት አትመለስም ተብሎ የተገመተበት ሁኔታ ነው የነበረው። ይሁን እንጂ የመመለከተው አካልና ባለድርሻ አካላት እንደዚሁም ደግሞ የአመራሩ ቁርጠኝነት ተደምሮ የህዝባችን ራሱን ሰጥቶ መስራት ተደምሮ ከተማችን በጥቂት አመታት ውስጥ ከነበረችበት ይበልጥ አውትሻይን ሆና አምራ ደምቃ አሁን እንደምታዩት ያለችበትና ፍጹም ሰላማዊ ሰው በሰላም ወጥቶ የሚገባባት ከተማ ልትሆን በቅታለች ማለት ነው። በአንድ ሀገር ልማትን ለማከናወን ሰላምን ማስከበር የመጀመሪያው ተግባር ሲሆን፣ የሻሸመኔ ከተማም ከቀደመው ችግር በመማር ነዋሪዎቿ ወጥተው በሰላም እንዲገቡና የልማት ስራ እንዲከናወን ከነዋሪው ጋር በመሆን በቀንም በማታም ከተማዋን እየጠበቋት ይገኛሉ። ነጋዴውም ሌሊቱን ሙሉ የሚነግድባት ሰላማዊ ከተማ እንድትሆን ተሰርቷል። ሌት ተቀን በመሰራት ላይም ይገኛል። የጸጥታ ስራ ሻሸመኔ እንደምታዩት ወጣቱ በእድሜ ሳይወሰን ማለት ነው የተማረው ያልተማረው፣ አዛውንቱ፣ ወጣቱ እንደዚሁም ደግሞ ከጸጥታ አካላት ጋር ተቀነባብሮ አንድ ላይ ሆኖ ተዋህዶ የምሰራበት ሁኔታ ነው ያለው። የጸጥታ ስራ ህዝብን ማዕከል ያደረገ ካልሆነ የጸጥታ ስራ ውጤታማ ሊሆን አይችልም። ሻሸመኔ ውስጥ የጸጥታን ስራ ህዝቡ ከኛ ተቀብሏል ማለት ይቻላል። ሰላም ከሌለ ልማት የለም። ይህን ደግሞ ተረድተናል። ካለፈው የተረዳን ነገር አለ። ያ ደግሞ እንዳይደገምብን እንዳይመጣብን ብለን ማህበረሰቡ በንቃት እየጠበቃት ነው ከተማ። እዚህ አካባቢ እንደሚታዩት ሻሸመኔ ከምንም ጊዜው በላይ ሰላሟ በጣም የተረጋገጠ በጥንካሬና ህዝቧ አብሯት ሰላሟን ለማሳለጥ በሚያደርጉ ሁኔታ በጣም ከፍተኛ ጥሩ ሁኔታ ነው ያለው። መነቃቃት ነው ያለው። ሰው እየወጣ አካባቢውን ሰላሙ በጣም ይጠብቃል። አሁን ያለንበት አካባቢ ኖክ ይባላል። እዚህ አካባቢ 24 ሰዓት ሰው ስራ የሚሰራበት ሻሸመኔ እንደ ስሟ ጀንበር የማይጠልቅባትና የንግድ መዳረሻ ከተማ ተብሎ ስለሚታወቅ ይህንን ማሳለጫውን ተግባራዊ የሚያደርገው ዚኖ አካባቢ ስትመለከቱት እነዚህ የቆሙትን መኪናዎች ስታያቸው ሁሉም ከተለያየ አካባቢዎች ከቦረና ከአርባ ምንጭና ከተለያዩ አምስቱ መንገዶች መጥተው እዚህ ጋር እረፍት ያደርጉና ቡናቸውን ጠጥተው ሲፈልጉ ደግሞ እረፍት አድርገው አሽከርካሪዎች ያው ለ8 ሰዓት ካሽከረከሩ በኋላ እረፍት ማድረግ ስለሚጠበቅባቸው እዚህ ጋር እረፍት አድርገው ተዝናንተው ቀስ ብሎ ወደሚሄዱበት የሚሄዱበትና ሰላሟ የተጠበቀ ከተማ መሆኗ ደግሞ ለሚሰሩት ልማቶች ለሚሰሩት እድገት ለከተማውን እድገት ለማፋጠንም ጭምር አስፈላጊ መሆኑን የሚያስረዱ ነገሮች ናቸው። አሁን እንደሚታያቸው እዚህ ጋር ሁሉ ሰው በማህበር ተደራጅተው በአነስተኛና ጥቃቅን ተደራጅተው ሰው ሲሰራ ነው የሚያድረው። ኢኮኖሚውን ለማሳደግ የሚፈለግበትን ጥረት በአግባቡ ሲያደርግ ነው የምታየው። 24 ሰዓት የሚሰራባት ያለምንም ስጋት ያለምንም ችግር የሚሰራባትና አንድ የፖሊስ ስቴሽንም እዚሁ አካባቢ ስላለ የከተማውም የፖሊስ መምሪያ እንዲሁም ወረዳዎችና ክፍለ ከተሞች የተዘዋወሩ ሰላሟን ስለሚጠብቁ የህዝብም ክንፍ ራሱ ወጥቶ ጸጥታውን አብሮ ስለሚከታተል ማህበረሰቡም የጸጥታ አካላት ሚሊሻዎችም ማህበረሰቡም ወጥቶ ስለሚንቀሳቀሱ ሰላሟ በጥሩ ሁኔታ ላይ ይገኛል። ይሄ በሰላሟ በጥሩ ሁኔታ ላይ መገኘቱ ደግሞ ከተማዋን ወደሚፈለግበት ደረጃ ለማድረስ በኢኮኖሚ እንድታንሰራራ ትልቁን ድርሻ አለው ብለን እናምናለን። ህዝቡን ስናሳትፍ አንደኛ የእምነት አባቶች
የእምነት አባቶች ብቻም ሳይሆኑ የእምነት ፎረሞችም ጭምር በጋራ እንዲነጋገሩ እንዲሳተፉ አድርገናል። ሌሎች አባገዳ ሀደ ሲንቄም ለብቻ እንዲወያዩ አድርገናል። ወጣቶች እንዲወያዩ አድርገናል። ይሄ ውይይት በሚናደርግበት ሰዓትና ስናዋቀራቸው የአከባቢ ሰላም እንዲጠበቅ ሰው በመተማመር አብሮ እንዲኖር አድርገናል። የመጀመሪያ ምዕራፍ ሁለተኛ በእኛ ማዋቀር ነው። ስራውን እየሰራን ያለ ነው። በቀጠናም በወረዳም የተደራጀ ህዝብ አለ። ብሎክ በብሎክም የተደራጀ ህዝብ አለ። በዚህ ማዋቀር ላይ ብሎክ በብሎኩ እርስ በርስ እየተጠባበቀ መረጃውን እየተለዋወጠ የሚሄድበት ሁኔታ ነው ያለው። በሌላ በኩል የተደራጁ ወጣቶች አሉ። በከተማ ውስጥ ቅድም እንዳንተም እንዳያችሁት የአካባቢን ሰላም ለመጠበቅ የወረዳውን እንዲጠብቅ የቀጠናውን እንዲጠብቅ አድርገን ያዋቀር ናቸው። በየወረዳ እነዚህ የተዋቀሩ ወጣቶች የተደራጁ ወጣቶች ሰላማቸውን እስከ ሌሊት በሙሉ እየጠበቁ ነው የሚያድሩት እና ሌላው የኛ መዋቅር የጸጥታና የፖለቲካ አመራሩን በጋራ በመቀናጀት ከከንቲባ ጨምሮ ከተማ ውስጥ ያለው አመራር ሌሊቱን በሙሉ ፈረቃ በፈረቃ እየተፈራረቁ የሚጠብቁበት ሁኔታ ነው ያለው። ቢያንስ 12 ማህበር ነው ያለው። እኛ አሁን በኔ ስር 12ቱ ማህበር ደግሞ ከሊስትሮ ጀምሮ እስከ ወጣቶች ያለው በሙሉ አደረጃጀት ሁሉ ነው ያለው። 12ቱ ማህበር 720 ማህበር ነው ያለው። ሰላሙን ተመልሶ ያለው ጉዳይ ከሌላ ቦታ አንጻር ሲታይ ለሊቱንላ ሮንዶ የሚጠበቅበት ህዝቡ ራሱን ወጥቶ የሚጠበቅበት ማብራት አውጥቶ የራሱን ሰላም እኔ ነኝ አባት የሚል ለሻሸመኔ ከተማ የተቆረቆረበት ህዝብ ነው ያለው። የደረሰብን ችግር አንደኛው ለዛሬ የሻሸመኔ ጸጥታ ትምህርት እንዲሆነን መነሻ እንዲሆነን አድርጎናል። ኢንፎርሜሽን በህዝቡ ዘንድ በመዋቅራችን በመዘርጋት ቀንና ሌሊት በመጠበቅ ሻሸመኔ በአሁን ደረጃ የሰላም አምባሳደር እንደ ኦሮሚያ የሰላም አምባሳደር ሆና ህዝባችን በሰላም ወጥቶ በሰላም ይገባል። ለሚኖሩባት ምቹ፣ ለሚነግዱባት ትርፋማ የሆነችው ሻሸመኔ ሰላሟን ጠብቃለች፣ ልማቷን አረጋግጣለች። ከተማዋም የቤት ስራዋን ተወጥታ ሌሎች ወደ ከተማዋ መጥተው እንዲያለሙ የምትጣራ ከተማ ሆናለች። ሻሸመኔ በአሁኑ ሰዓት ፍጹም ሰላማዊ ለኑሮ ምቹ የሆነች ለየትኛውም ሻሸመኔ ለማልማት ፍቃደኛ ለሆነ ወደዚህ ከተማ ለመምጣት ዝግጁ የሆነ ፍጹም ሰላማዊ የሆነችና ለኢንቨስትመንት ምቹ የሆነች ለኑሮ ምቹ የሆነች ከተማ መሆኗን በዚሁ አጋጣሚ ለመግለጽ እፈልጋለሁ። ይህንን ስል ግን ከእኛ ጋር ሆነው በርካታ ውጣ ውረዶችን ያሳለፉ የሻሸመኔ ከተማ ህዝብን፣ ማህበረሰብን፣ ወጣቱን፣ ሲንቄዎችን፣ አባገዳዎችን፣ የተማረውን ያልተማረውን ነዋሪዎቻችንን ለማመስገን እፈልጋለሁ። ምክንያቱም የነሱ ቁርጠኝነት ለመጣው ውጤት ትልቅ ድርሻ